ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት በጾም ሰዓት ለአይነት የሚሆን ምርጥ የአበባ ጎመን የጥብስ አሰራር ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። የአበባ ጎመኑን ጥብስ ለመስራት የሚያስፈልገን የአበባ ጎመን፣ አንድ ሾርባ ማንኪያ ዘይት፣ ግማሽ ኩባያ ዱቄት፣ አንድ የሻይ ማንኪያ ጨው፣ አንድ የሻይ ማንኪያ ቁንዶ በርበሬ፣ አንድ የሻይ ማንኪያ የተቀላቀለ ቅመም፣ አንድ የሻይ ማንኪያ የነጭ ሽንኩርት ዱቄት፣ አንድ የሻይ ማንኪያ በርበሬ፣ ግማሽ የሻይ ማንኪያ እርድና ግማሽ ኩባያ ውሃ ናቸው። ሰፋ ባለ እቃ ላይ ዱቄቱንና ቅመሞቹን አስገባና በደንብ እስኪቀላቀሉልኝ ድረስ አዋሃዳቸዋለሁ። ዱቄቱ ከቅመሞቹ ጋር እንደዚህ በደንብ ከተዋሃደልን በኋላ ውሃና ዘይቱን እናስገባና ደግሞ ወደ ሊጥነት እስኪቀየሩልን ድረስ እናዋሃዳቸዋለን። ሊጡን እንደዚህ አዋሃደን ካዘጋጀነው በኋላ አጥበን ያዘጋጀነውን የአበባ ጎመኑን እናስገባና ሙሉ ለሙሉ እስኪዳረስልን ድረስ ከሊጡ ጋር እናዋሃደዋለን። የአበባ ጎመኑ እንደዚህ በሊጡ ሙሉ ለሙሉ ከሸፈነ በኋላ ወደ ምናበስልበት እቃ ላይ እናደርገዋለን። ከዛም ኦቨናችንን 350 ወይም 180 እናደርግና ከ20 እስከ 30 ደቂቃ ባለው ውስጥ እናበስለዋለን። የአበባ ጎመኑን በመጥበሻም ቢሆን ዘይት አድርገን እያገላበጥን እየጠበስን ማብሰል እንችላለን። ይህን ይመስላል በጾም ሰዓት ለአይነት የሚሆን ምርጥ የአበባ ጎመን አሰራር። እንደወደዳችሁ እርግጠኛ ነኝ። አስተያየት ጥያቄ ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።